ሀገራችን ኢትዮጵያ የሰው ልጆች ቀዳሚ መፈጠሪያ ቦታ ናት ተብሎ በብዙ ተመራማሪዎች የጥናት ጽሑፍ ላይ የተረጋገጠ ሲሆን 2.8 ሚሊዮን ዓመት ያስቆጠረ የቅድመ ሰው ዘር መገኛ መሆኑን በተለያየ ጊዜ ጥናት ያደረጉ ምሁራን ያስረዳሉ። ለዚህም ማሳያ እንደ አውሮፓውያን አቆጣጠር በ1974 የሉሲ ወይም የድንቅነሽ፣ በ1997 ሆሞ ሳፒያን አደልቱ እንዲሁም በ2009 የአርዲ ቅሪተ አካል በተለያዩ ቦታዎች ማግኘታቸውን አርኪኦሎጂስቶች ይጠቁማሉ። ፈረንሳዊ ማውረስ ታይፐርና አሜሪካዊ ዶናልድ ጆንስ የተሰኙ የዘር ፏጥኞች አስደናቂ የሆነውንና በከፊል ምሉ የሆነውን የሉሲን ቅሪተ አካል በአዋሽ ወንዝ አቅራቢያ ሀዳር በተሰኘ ቦታ ያገኙ ሲሆን ከብዙ ጥናትና ምርምሮች በኋላ ብዙ ሺህ ዓመታት ያስቆጠረ የሰው ቅሪተ አካል መሆኑን ለመላው ዓለም አስረድተዋል። ኢትዮጵያ ቀዳሚ የሰው ዘር መገኛ ከመሆኗ በተጨማሪ ቀኝ ግዛት ካልተገዙ 7 የዓለም ሀገራት መካከል አንዷም ነች። ቀኝ ግዛት ስር ካልወደቁ ሀገራት መካከል ኢትዮጵያ፣ ኢራን፣ ላይቤሪያ እንዲሁም ኔፓል ተጠቃሽ ሲሆኑ ከ15ኛው መቶ ክፍለ ዘመን እስከ ሁለተኛው የዓለም ጦርነት መባቻ በቀጠለው የቀኝ ግዛት ታሪክ አውሮፓውያን ከጥቂት ሀገራት በስተቀር ብዙ የዓለም ቦታዎችን በመማረክ እንዲሁም የራሳቸውን ባህል በኃይል በመጫን ብዙ ተጽዕኖ ሲያደርሱባቸው ቆይተዋል። የአፍሪካ ቀንድ ሀገር የሆነችው ኢትዮጵያ ግን ከ1936 እስከ 1941 በጣሊያን የወረራ ሙከራ ቢደረግባትም ጀግና አርበኞች ባደረጉት ትልቅ ተጋድሎ ጠላትን ከመመከት ባለፈ ለብዙ ሺህ ዓመታት ባህልና ወጓን አስጠብቃ መቀጠል እንድትችል የበኩላቸውን ትልቅ ሚና ተጫውተዋል። ታዲያ ይቺ ጥንታዊ ባለብዙ ታሪክና ባለብዙ ቋንቋ ሀገር በርካታ ብሔር ብሔረሰቦችን በውስጡ የያዘ ሲሆን በተለያዩ የሀገሪቷ ክፍሎች የሚኖሩ የተለያዩ ጎሳዎችም ባለቤት ናት። ስለ ኢትዮጵያ ይህን ያክል ካልኳችሁ በደቡብ ኢትዮጵያ በኦሞ አካባቢ ብዙ የማህበረሰብ ክፍሎች በተለያዩ ቦታዎች እንደየሁኔታው የየራሳቸው የአኗኗር ዘይቤ ፈጥረው አሊያም የየራሳቸውን ጎሳ መስርተው የሚኖሩ ሲሆን ሁሉም የተለያየ ወግና ልማድ ባለቤት ናቸው። ከነዚህ ጎሳዎች መካከል ሙርሲ፣ ሐመር፣ ካሮና ቦዲ ተጠቃሽ ሲሆኑ በዛሬው ቅኝቴ አስገራሚ ስለሆኑት የቦዲ ጎሳ አባላት የአኗኗር ዘይቤና ባህላዊ እሴቶቻቸውን በጥቂቱ ላስቃኛችሁ ወደድኩ። አብራችሁን ቆዩ። አሁን ባለንበት የግሎባላይዜሽን ዘመን ሸንቀጣ ሆኖ መታየት የውበት መለኪያ ሆኖ ሳለ በደቡብ ኦሞ የቦዲ ጎሳ አባላት ዘንድ ግን የዚህ ተቃራኒ ነው። ለምን ያሉ እንደሆን በጎሳው ባህል መሰረት ውፍረት ከዛም ማለፍ ሲል ትልቅ ቦርጭ የውበት መለኪያ ወይም ማሳያ መስፈርት ሆኖ ስለሚታይ ነው። የሁኔታ በተለይም ለወንዶች የሚሰራ ሲሆን አመታዊ ውድድሮችን ለመሳተፍ ሆነ ለማሸነፍ በአይነቱ ትልቅ ቦርጭ አሊያም ውፍረት ወሳኝ ነው። የቦዲ ጎሳ አባላት አርብቶ አደሮችና አርሶ አደሮች ሲሆኑ ቀለል ባለ አለባበሳቸውም ይታወቃሉ። ሴት የቦዲ ጎሳ አባላት ከበግ ቆዳ የተዘጋጀ ልብስን በወገብና ትከሻቸው ላይ ጣል ሲያደርጉ፣ ወንዶች ሀፍረተ ስጋቸውን ብቻ ለመሸፈን ጨርቅ ቢጤ ወገባቸው ላይ ይታጠቃሉ። ቦዲዎች ከሚታወቁባቸው ነገሮች ዋናው ውፍረት ነው ማለታችን ካልቀረ ይህ ውፍረትና ቦርጭን ለማምጣት በእጅጉ የሚለፉ ሲሆን ትኩስ የከብት ደምና ትኩስ ወተትን እየቀላቀሉ ለስድስት ወራት በመጠጣት ከማንም ጋር ሳይገናኙ ከሁሉም ተነጥለው ለውድድሩ እራሳቸውን ዝግጁ ያደርጋሉ። ታዲያ ከስድስት ወራት በኋላ ካኤል የተሰኘ አመታዊ የወንዶች የውፍረት ውድድር ወይም ፌስቲቫል ይካሄዳል። በዚህ ውድድር ላይ አሸናፊ የሚሆነው ሰው የጎሳው ቆንጆና መሪ ሆኖ የሚመረጥ ሲሆን ይህ ሁኔታ እውን እንዲሆን ሴት የጎሳው አባላትም አስፈላጊውን ነገር በማቅረብ ጉልህ ሚናን ይጫወታሉ። ቀኑ ሲደርስ ብቅ የሚሉት እነኚህ ተወዳዳሪዎች ለማህበረሰቡና ለውድድሩ ዳኞች በጎሳው የተለየ መንፈሳዊ ትርጉም በሚሰጠው ዛፍ ስር በመሽከርከር አዲሱን ሰውነታቸውን በማሳየት ለውድድሩ ዝግጁ መሆናቸውን ያስመሰክራሉ። ታዲያ ውድድሩ ሲካሄድ የተለያዩ መስፈርቶች የሚወጡ ሲሆን መስፈርቱን ለማሟላት የተለያዩ መለኪያ መንገዶችንም ይጠቀማሉ። ከነዚህ መስፈርቶች መካከል አንዱ መለኪያ የላማ አንጀት ሲሆን የሰውነታቸውን ዙሪያ በመለካት ከሁሉም በደንብ ቦርጭ ያወጣውን ወይም የወፈረውን ይመርጣሉ አሊያም ይሾማሉ። እነዚህና ብዙ አስገራሚ ክንውኖች ያሉት የጎሳ አሁንም ድረስ እቃን በእቃ የመለወጥ በእቃ የመገበያየት ባህል ያላቸው ሲሆን ከዚህም በተጨማሪ ብዙዎች የቦዲ ጎሳን ውፍረት ውበት የሆነበት ማህበረሰብ ሲሉ ያሞካሹታል። ውድ ቤተሰቦቻችን ለዛሬ በኢትዮጵያ ከሚገኙ በርካታ ጎሳዎች መካከል ስለ ቦዲ ጎሳ ላስቃኛችሁ ወደድኩበት ፕሮግራሜ ይህን ይመስል ነበር። ለዛሬና በቃ መልካም ቆይታ።